ሰላም ሰላም፣ ዛሬ ይዤላችሁ የመጣሁት ከፈረንጅ ዶሮ እና ከሀበሻ ዶሮ የትኛው ለእኛ ይመከራል ወይም ደግሞ አዋጭነቱ ውስጥ የትኛው ላይ ነው የሚለው ነው። ስለ ሀበሻ ዶሮዎች ልንገራችሁ። እነዚህ ዶሮዎች ምርታማነታቸው በጣም ዝቅተኛ እና የበሽታ መከላከል አቅማቸው በጣም ከፍተኛ የሆኑ ዶሮዎች ናቸው። የሀበሻ ዶሮዎች እኛ ሎካል ብሪድ የምንላቸው ማለት ነው። እነዚህ ደግሞ ሃይብሪድ የሆኑ ዶሮዎች ናቸው። ከውጭ ተዳቅለው የመጡ ናቸው። ለእንቁላል ዝርያ ብቻ የሚጠቅሙን ከፍተኛ ክብደታቸው እስከ 2.5 ኪሎ ብቻ መመዘን የሚችሉ ዶሮዎች ናቸው። እነዚህ ግን የአመጋገብ እስኬጁል የላቸውም፣ የእንቁላል አጣጣል እስኬጁልም የላቸውም። ስለዚህ በግምት የሚሰራ ስራ ነው እነዚህ ላይ ማለት ነው። ለስራ የምትሰሩበት ወይም ደግሞ ኮሜርሻል በሆነ መልኩ ለንግድ የምትሰሩበት ከሆነ እነዚህ የብራውን ዝርያዎች እጅግ በጣም ተመራጮች ናቸው። በእንቁላል አጣጣልም በአመጋገብም ተመግበውም እንቁላል የመጣል አቅማቸው እጅግ በጣም ከፍተኛ ስለሆነ። ሌላው በሀበሻ ዶሮ የሚመረጠው ምንድን ነው? እንቁላል አስኳል ቢጫ ማድረግ እና እንዲሁም ደግሞ ጥፍጥና እንዲኖረው ማድረግ በከፍተኛ የሆነ ኒውትሬንት በውስጡ መያዝ ወይም ደግሞ በኒውትሬንት የበለጸገ ማድረግ እንዴት ይቻላል ነው። እነዚህኞቹን ማድረግ ይቻላል፣ እነዚህን ማድረግ ይቻላል። ዋናው ነገር ምንድን ነው? አመጋገብና አዋዋላቸው ነው። ስለዚህ እቺንም ቢጫ አስኳል እንድትጥል ማድረግ ይቻላል፣ እቺንም ቢጫ አስኳል እንድትጥል ማድረግ ይቻላል ማለት ነው። ሁለቱንም እነዚህንም እነዚህንም አመጋገባችን የተስተካከለ ከሆነ ሁለት አስኳል እንዲጥሩ ማድረግ እንችላለን። እነዚህንም እነዚህንም ማለት ነው። ስለዚህ አሁንም አመጋገብና አያያዝ ይሆናል ማለት ነው። ሌላው እነዚህን ዶሮዎች በተከታታይ በየ26 ሰዓቱ እንዲጥሉ ማድረግ አንችልም። እነዚህኞቹን ግን በየ26 ሰዓት አንድ እንቁላል ማግኘት እንድንችል ያደርገናል ማለት ነው። ይህም አመጋገብና አያያዝ ዝርያ ከግምት መግባት መቻል አለበት ማለት ነው። ስለዚህ ይዤላቸው የመጣሁት እነዚህን የሀበሻ ዶሮዎችና እነዚህን የፈረንጅ ዶሮዎች ብንጠቀምባቸው የተሻለ የትኛው ነው የሚለውን ነው። ሙሉ በሙሉ እነዚህ ዶሮዎች የተሻሉ ናቸው፣ በተለይ የውጭ ዝርያዎች ማለት ነው፣ ከሀገራችን ካሉት ማለት ነው። እነዚህን ዶሮዎች አሁን ላይ እጅግ በጣም እየጠፉ ያሉ ዶሮዎች ናቸው፣ እነዚህ የሀገራችን ዝርያዎች ማለት ነው። እዚህ የሀበሻ ዶሮዎች የምንላቸው እየጠፉ ነው የሚገኙት። ያም ደግሞ በውጭ ዝርያዎች እየተተኩ እየመጡ ነው ያሉት ማለት ነው። ሻል የሚሉ በበሽታ የመከላከል አቅምም በምርታማነትም ሻል የሚሉ ዝርያዎች ሀገራችን ላይ ብቅ ብቅ እያሉ ነው። እነዚህ ደግሞ አንደኞቹ ናቸው። እነዚህ ማለት እስከ 340 እንቁላል በዓመት መጣል የሚችሉ ዶሮች ናቸው። ይቅርታ፣ በዓመት መጣል የሚችሉ ዶሮች ናቸው። በጣም ተመራጭ የሚባሉ ዶሮች ናቸው። እነዚህንም በምንመለከትበት ሰዓት 18 እንቁላል በጣም ከፍተኛ የሚባለው ነው። ምናልባት አንዳንድ ጊዜ እስከ 21 እንቁላል ከፍ ሊሉ ይችላሉ። ከዛ በኋላ ደግሞ ብሩድ ያደርጋሉ ማለት ነው። ይሄ ማለት ጭር ይላሉ ወይም ደግሞ ቅፍ ይላሉ የምንላቸው ማለት ነው። ስለዚህ እነዚህን ዶሮዎች መምረጥ ምናልባት ግቢያች ውስጥ አጋጣሚ ከተገኘ ነው እንጂ እነዚህን ዶሮዎች ገዝቶ መስራት እጅግ በጣም አክሳሪ ነው። ያ ማለት የተመጣጠነ መኖ ቢመገቡም ባይመገቡም ዝርያቸው እጅግ በጣም ደካማ ስለሆነ እንቁላል የመጣል አቅማቸው በጣም ዝቅተኛ ነው። እነዚህን ግን ኳሊቲ የሆነ መኖ እስከመገብናቸው ድረስ እድሜያቸውን እስከጠበቅንና ጤናቸውን እስከጠበቅን ድረስ እነዚህ ዶሮዎች የተመጣጠነ እንቁላል ደስ የሚል ብርቱካናማ ያለው ከለር ያለው እንቁላል ወይም ደግሞ አስኳል ይጥሉልናል። ያ ማለት ሁለት አስኳል እንዲኖረው ማድረግ እንችላለን፣ አንድ አስኳልም እንዲጥሉ ማድረግ እንችላለን። ያ አመጋገባችንና አያያዝ እንዲሁም ደግሞ እውቀታችን ይወስናል ማለት ነው። ሁለቱንም ይዤላችሁ የመጣሁት ይህንን ይመስላል። አነጻጸር ነግሬያችኋለሁኝ። የተሻለ ጥያቄ ካላችሁ በሀበሻ ዶሮ ደግሞ መጠየቅ ትችላላችሁ። አመሰግናለሁ።